አለማችን ላይ ያለውን የፖለቲካዊ በላይነት ወደ አንድ አቅጣጫ ለመውሰድ የሚደረጉ ፍትጊያዎች ከተቻለ አዲስ አሜሪካ የምትመራውን ምዕራቡን አለም የሚተካ ካልሆነ የሚገዳደር ምናልባት ከሶስት አስርተ አመታት በፊት የነበረው ዩኤስ ና ዩስስአር መራሽ አለም ዳግም ሊፈጠር የሚችል አለፍ ሲል ቻይና ከሞስኮ ጋር የምታብርበት መካከለኛ ሀያላን የሚባሉት እንደ ካናዳ ና ኤምሬቶች አሉት ከምዕራቡ አፈንጋጭ የተሰኙት እንደ ኢራንና ሰሜን ኮሪያ አይነቶቹን አገራት ደግሞ ከአዲሱ ሀይል ጋር የሚሰለፉበት ሁለትን የፖለቲካ መድረክ ሊፈጥር ይችላል ግን እንዴት ሆኖ ጊዜን መጠበቅ ግድ ነው በእርግጥ እንግዳው የአለም ስርዓት ኤንዲብሊኦ በተለያዩ የሴራ ትንታኔዎች ውስጥ ሲቃኝ በሚስጥር ብቅ ብሎ አለምን የሚጠቀልል አንድ ኃይልን የማምጣት ሂደት ተደርጎ ይወሰዳልና ና ከወታደራዊ ጡንቻ ማሳሰብ ውጪ ያለው የአቅም ማጎልበቻ ቴክኖሎጂ ኢኮኖሚን መገንባት ሊሆን እንደሚችልም ይገምታል 我命令全军各级 አንድ ኃይል አለም አቀፍ አጀንዳ ይዞ ብቅ ማለትን አላማው ያድርጋል የለምን ስራ ጠቅሎ መገንባትና መምራትን ማካተቱ ዛሬ ላይ አይሳካም የሚለው አጠያቂ ቢሆንም ተገዳዳሪዎች ግን መስመሩን እየተከተሉት ነው በየቀጠናው ያሉ ጥምረቶች ባለ 3 31 አባላቱ የሰሜን አትላንቲክ የጦር ጥምረት ባለ 55 አባላቱ አፍሪካ ህብረት ባለ 27 አባላት አውሮፓ ህብረት ባለ 11 አባላት ብሪክስ ባለ 3 አባላቱ ኦከስ ባለሰባት አባላቱ ቡድን ሰባትና መሰሎቹ አንዲት አለም በአንድ ኃይል ትመራለች የሚለውን ጽንሰ ሀሳብ ያዳክሙታል ነገር ግን በአንድ የአሜሪካ ኢምፕሪያሊስት ካፒታሊስት ና ዴሞክራሲ ስም አለም አልተጠቀለለችም ወይ አንድ ሀይል መራሽ አለም ዛሬ ላይ የለም ለማለት የማያስደፍሩ ነገሮች እንዳሉ ግን ግምት ውስጥ ይገባል በአሁኑ ቅጽበት ያለው የፖለቲካ ከሄደን በተለየ መልክ የሚመለከቱት የአምነስቲ ኢንተርናሽናል ዋና ጸሐፊ ኤጃንስ ካላማርድ ና የሴንተር ፎር ሲቪሊያን ኢን ኮንፍሊክት ተቋሙ ጊዜያዊ ኤግዚኪቲቭ ዳይሬክተር ሎ ኢሎ ነገሮችን በተለየ የግንዛቤ መነጸር ይመለከቷቸዋል One. ያለ መሪዎች ለጦርና ግጭት የሚሰጡት ምላሽ በመርህና ህግ መሰረቱን ያደረገውን ያለም ስርዓት እየናዱት ነው አደጋ ውስጥ እያስገቡት ነው የሚላሉ መብትን መሰረት ያደረገው ስርዓት በአንዱ ላይ ገቢራዊ ሲደረግ በአንድ አፍ ሁለት ምላስ የፖለቲካ ካሄድ ደብል ስታንዳርድ በአንዱ ላይ ይጫናል ከህጎች ሁሉ የበላይ ተደርገው የተሳሉ ወገኖች አሉም ነው የፖለቲካ ስሪቱ አለም አቀፍ ህግ በአንዱ ላይ ጽኑ ተፈጻሚነት ሲኖረው በሌላ ላይ ህጉ ጠበቃ ሆኖ በተቃራኒው ይቆምለታል ለምን ባዮች ናቸው እንዲህ አይነቱ የዓለም የስህተት አሰራር ደግሞ እምነት እንዳይጣልበት አለም አቀፍ ተቋማትና መንግስታት ጥያቄ ውስጥ እንዲገቡ ያደረገ አካሄድ ቀጣይ አዲስ መንገድን መንግስታት መከተል እንዳለባቸው አመላካች ነው ይላሉ የአምነስቲና በግጭት ወቅት ለንጹሀን ማዕከል ሀላፊዎች በሰብአዊ መብት ዙሪያ በመስራታቸው ላለም አንድ ቀላል ፍላጎታችንን እወቁልን ይህም አርብ ለሙኒክ ሴኩሪቲ ኮንፍረንስ ስትገናኙ አለም አቀፍ ሰብአዊነትን ጠብቁልን አለም አቀፍ የሰብዊ መብትን ህግንም ተከላክሉ ነው ብለዋል ንጹሀንን በጦርነት ወቅት ለመጠበቅ ቁልፉ መሳሪያችን ይሄው ብቻ ነው ብለዋል በአለም ዙሪያ መሪዎች በ2023 ለተፈጠሩ ጦርነቶች ሁሉ የሰጡት ምላሽ ከራሳቸው አንጻር እንጂ በአለም አቀፍ ህግ የተገዛ ህልውና ለዓለማችን አልተገበሩም በ2023 ያልተጣሰ ያለመቅ የለም የመንግስታት ምላሽም ከዚህ አንጻር ትዝብት ውስጥ ገብቷል። አንዳንዶቹ የዲፕሎማሲ ሽፋን ሲሰጣቸው ሌሎቹ ወራሪዎች ለምን ተባሉ የሚል ሀሳብም ይነሳል ያ ማለት ደግሞ እስራኤል በጋዛ ለምትፈጽመው ጥቃት አሜሪካውያን አሊያ ምራቦያን ሽፋን ሲሰጧት ሩሲያ በዩክሬን ለከፈተችው ጦርነት የወራሪ ስያሜ ተሰጥቷታል ነው እንደ አልጀዚራ ዘገባ ግጭት ያለባቸው ቀጠናዎች ከኢራቅ እስከ ሶሪያ ከኢትዮጵያ እስከ የመን ከዩክሬን እስከ ሱዳን ጥቂቶችን በማንሳት ዜጎች በተለያዩ ጫናዎች ና ሰብአዊነት ፈተና ውስጥ ገብቶ ና ጸጥታን ለማስከበር አገራት አላፊነት ቢኖርባቸውም የሰሩት ጥቂት ነው በተለይም ሐማስ መስከረም 26 አሰቃቂ ጥቃት ሲፈጽም መጠየቅ ነበረበት ገዳዮች ሀላፊነት መውሰድ ነበረባቸው ታግተው የተወሰዱ ዜጎችም በለቱ መለቀቅ ነበረባቸው ብለዋል በተመሳሳይ ና አጋሮቿ በጋዛ ለሚፈጽሙት አውዳሜ ድርጊታቸውም እንዲሁ አለም አቀፍ የጦርነትና ሰብአዊ መብት አክብረው መንቀሳቀስ ነበረባቸው ተብሏል ለዚህም ነው አዲሱ የዓለም ስርዓት እንደ ትርጓሜው በሲሪያ የፖለቲካ አስተላለፍ የአንድ ኃይል አለም ትሆናለች የሚለውን ሀሳብ ያጠናክራል የሚባለው አሜሪካ የቴል መንግስት ከድርጊቱ እንዲቆጠብ ከማድረግ ይልቅ የጦር መሳሪያ ድጋፍ ለኔታኒው አድርጋለች በራሱ የባይደን መንግስት የጦር መሳሪያ ዝውውር ፖሊሲ የሚጋጭ ድርጊት ቢሆንም ተብሏል በርካታ የአሜሪካን ህግም የጣሰ ተግባር እንደሆነ ይታወቃል ከዚህ ባሻገርም እስራኤል በቅርብ ምስራቅ ኒር ኢስት ማለትም ምስራቅ ሜዲትራኒያንን፣ ምዕራብ ኤዥያን ባልካኖችንና ሰሜን አፍሪካን በሚያጠቃለው ቀጥና የመንግስታቱ ድርጅት መልሶ ማቋቋ ና ስራዎች ድርጅት ለፍልስጤማውያን ፍልሰተኞች የመንግስታቱ ድርጅት ሰራተኞች በጥቃቱ ላይ ተሳትፈዋል በሚል ክስ በማቅረቧ ምራቦያን በጊዜያዊነት ለጋዛ የሚያደርጉትን ድጋፍ ማቋረጣቸውም ጋዛውያንን በጋራ የመቅጣት አዝማሚያ ተደርጎ ተወስዷል ለዚህም ነው አለም አቀፉ አሰራር ተዛብቷል የተባለው ከዚህ አንጻርም የዓለም ስርዓት በህግ ከተመራ አዲሱ የዓለም የፖለቲካ ስርዓት ነባሩ ሊተካ ይችላል የሚል ሀሳብ መጥቷል በጋዛ ሰላሳ ጋዜጠኞች ተገድለዋል ሩሲያ ሀማስን ጨምሮ የተለያዩ የፍልስጤማንጃዎችን ለውይይትም ጠርታለች እስራኤላዊው የፖለቲካ ተንታኙ ጌዲዮ ሌቪ በቃ በቃ ነው አለም በእስራኤል ላይ ማዕቀብ የመጣያዋ ጊዜው ዛሬ ነው ብለዋል ከተኩስ አቁም ውጪ ሌላ መፍትሄ ለጋዛም ሆነ ለእስራኤል የለም ተብሏል 28775 ሰዎች በጋዛ ህይወታቸውን አጥተዋል የዛሬው የጋዛው ጦርነት ሎ ደግሞ በራፋህ ቀውሱ ጊዜውን በላይ የከፋ መሆኑን አመላካች ሆኗል።